Hashtag ምኞቴ. አዎ ምንድነው ምንመኘው አይደል? አዎ ምንድነው ምንመኘው? ለምንመኘው ነገርስ ምን ያህል እንሰራለን ነው ዋናው ጥያቄ። እንግዲህ በአሳለፍነው ሳምንት ቀደም ብለን አዲስ ተመራቂዎች ምንድነው የሚመኙት ምን እየሰሩ ነው የሚለውን ጠይቀን ነበር። ዛሬ ደግሞ ሌላ ዘርፍ ላይ ያሉ ምኞታቸው ምንድነው ምኞት ውስጥ ራስም አለ ሰዎችም ሊያረጉልን የሚገባል መጪው አዲስ አመት ነው ብዙ መመኘት ብዙ መስራት ይጠበቅብናል ሃሽታግ ምኞቴ ዘውዱ ባላለሁ እዮም ሞላ ወይም ፍቃዱ ሞላ ተስፋ ባላለሁ ብራውን ማንደፍሮ ባላለሁ ሳሙኤል በጃዱ ባላለሁ ደስታው ዳንኤል አያለ ስሜ ግርማ ሞገስ ባላለሁ ኩራባቸው ተሳሱ የቅርብ ጊዜ ምኞቴ አሁን ተቀጥሬ ነው የምሰራው መኪናውን የራሴ ለማድረግ ጠንክሬ እየሰራው እገኛለሁ የወደፊት ምኞቴ እንግዲህ በዚች ባለችኝ መኪና ተጠቅሜ የራሴ የሆነ ቤት ለመስራት አላማ አለኝ የቅርብ ጊዜ ምኞቴ ከዚች መኪና ወደ ተሻለ መኪና ወደ አዲስ መኪና ቀይሮ ልጆችን ማስተማር ልጆችን ማሳደግ አገር ሰላም ከሆነ በስነ ስርዓት ሌሊት ወጥቶ ሌሊት እንዲገባ ጠንክሮ ለመስራት አገር ሰላም እንዲሆን እመኛለሁ። ያው የቅርብ ጊዜ ምኞቴ አሁን በምሰራው ስራ ውጤታማ መሆን ውጤታማ ከሆንኩኝ የኔ አንስ ያለ ታክሲ ገዝቼ ታክሲ መስራት የቅርብ ጊዜ ምኞቴ የቀጥሩ ስራ ወይም ደግሞ ጥሩ ነገር አግኝቼ ለማለፍ ወይም ደግሞ በኑሮ ወይም ደግሞ የተሻለ ደረጃ ለማግኘት አሁን ታክሲ እየሰራሁ ነው በታክሲ ስራ ላይ ነው ያለሁት አው ወደፊት ደግሞ ስራውን እዚህ ጋርም ሌላም ስራ የተሻለ ከዚህ የተሻለ ስራ ለመስራት እቅድም አለኝ መንገዶች ያው ሳካሉ ይተፈረጋል የቅርብ ጊዜ ምኞቴ ሁለት ልጆች አሉ እነሱን ያስተማርኩ ነው እነሱን አሳድጌ አስተምራለሁ ከዛም ደግሞ ያው ቤተሰቤን በጥሩ ሁኔታ ወደ ጥሩ ደረጃ ማድረስ ፈልጋለሁ ቅርብ ጊዜ ምኞቴ ያው ስራዬ ምናምን አጠናክሬ ሰርቼ እንድለወጥ የቅርብ ጊዜ ምኞቴ አገራችን ሰላም ሆና ስራ ሰርተን መለወጥ እንቅፋት የሆነብኝ አሁን እኔ ከሳምንት ሁለት ቀን ሶስት ቀን ነው ተቀጥሬ የምሰራው እና የቋሚ የራሴ መኪና ቢኖረኝ ብዬም ገምተው በጣም ጠንካራው እኛ ስለምሰራ የራሴ በቅርቡ ማድረግ ይችላልው እንቅፋቴ እሱ ነው መኪና የለም እና ድርጅት ምናምን ተቀጥሬ ብሰራውን ጥሩ ድርጅት ምናምን ባገኝ ምንም ምኞቴን እሁን ማድረግ ይችላልው ምኞት እንዳይሳካ እንቅፋት የሚሆነው ኑሮ ውድነት ኑሮ ውድነት አስቤዛው ነዳጁ ስፔር ፓርቱ የመኪና ስፔር ፓርት ከአቅም በላይ ነው ከገቢና ወጪ አይመጣጠንም ያንን እንዲደረግ ያው ቅድሚያ ሀገር ሰላም ከሆነ ሰርቶ ማደግ ሰርቶ መኖር ይቻላል ልጆችን ማስተማር ይቻላል የተሻለ ቦታ ማድረስ ይቻላል አዎ ምንድነው አሁን ባለንበት ሁኔታ የኑሮ ውድነቱ በጣም ከፍተኛ ደረጃ ላይ ደረሰበት ደረጃ ነው ያለው እና መንግስትም ይሄንን ችግራችንን ይህን ችግር ተረድቶልን የሆነ ገዛ ቢያደር የኑሮን ሁኔታ ቢያሻሽልልን በጣም ደስተኛ ነን ነው ያው የኑሮ ውድነት ቢያንስ ትንሽ ቢቀንስልን የቤት ክራዩም ሁሉ ነገር ቢቀንስ እኔ ተከራይቼ ነው የምኖረው ወንድሜን ምናምን ማስተዳድረው ወንድም አለኝ እሱን አስተዳድራለሁ ከዛ ቀጥሎ ደግሞ ያው እየሰራው ራሴን ለመርዳት ነው የምሞክረው ግን ያው አሁን ያለው ነገር ግን የኑሮ ውድነት አለ የቤት ክራይ ሁሉ በቀብ የምንመጣለን ከዛ ላይ ደግሞ የመኪና ስፔር ፓርት ጨምራን ገቢ ጨምርብናል የመኪና ገቢ እኔ በገቢ ነው ያስኩት የመኪና ገቢ ጨምርብናል ናፍጦ ሲጨምርም ሲል በቃ ይዘን ያው ይሄ ነው ቁፋት ያለብን ይሄ ምኞቴ እንዳይሳካ ብዙ ነገሮች ትግዳሮች አሉ ማለትም የቤተሰብ እንትን በቃ ማሰብ የነሱ ድጋፍ ማለት እነሱን ለመደገፍ ያው እነሱ ነው እኔ የምደግፋቸው አንዳንዴ ከኔ ነው የሚጠብቁት ለነሱ ለኔ ትቼ ለነሱ ያሰብኩ ነው ለማለት ነው እሱ እንቅፋት ሆነብኝ የቤተሰብ ያው ዝቅተኛ ደረጃ ስለሆነ በስራ እሱን ለመደገፍ እንቅፋት ሆነብኝ ማለት ነው አንድ ጊዜ ክፍለ ሀገር ልጅ ነኝ ብዙም ቤት ተከራይቼ ነው የምኖረው ተከራይቼ እስካለው ድረስ ብዙም ገበያችንና ወጫችን የተመጣጠነ አይደለም እዚህ ጋር ፋሚሊ ጋር ሲስትኖር ግን ብዙ ነገር ሴብ ታደርጋለህ ከበክራይ ከመገባን ጻድ ማለት
ግን አሁን እኛ ቤት ተከራይተን ምግብ ምናምን በኪሳችን ነው የወጣን ያለነው። ያው የነዳጅ ችግር በጣም አለ። በእኛ ምን ቀረም ነዳጅ 49 ብር ከምናምን ቀርተን ከታሪፉ ጋር ተመጣጣኝ አይደለም። እኛ ምን ሰራ በተለይ ስፔር ፓርት በጣም ውድ ነው። እኛ ምን ገዛው ጎማና ጎማ ያለበት ደረጃና እኛ እንትን ምን ነው አንድ አይደለም። ምን ተበሰው ምን አገኘው ገቢ አንድ አይደለም። ጎማ አንድ ጎማ ከተበላሸ 9000 ብር 10000 ብር ተገዝቶ እኛ በዚህ 10 ብር 12 ብር ታሪፍ ሰርተን ከነዳጁ ጋር አያዋጣም። እና ይሄ በጣም ኃይለኛ በተለይ ከቅርብ ጊዜ ወዲህ በጣም ከብዶናል። ለኛ መኖር ራሱ ከብዶናል። አሁን ቤት ክራይ ምናምን መክፈል በጣም ከብዶናል። አሁን ባለንበት ሁኔታ ማለት ያው አንዳንዴ አሁን በታክሲ ስራ መንገድ ክራውድድ አለ። ተቆጣጣሪዎች ከአቅም በላይ ጥያቄ የሚያቀርቡት አለ። ያን ነገር ነው ምኞቴን ትንሽ ሊሳካ አቅም ያንሰኝና ተከራይ ነኝ። ተከራይ የቤትም ክራይ ያለብኝ ያቺን ነው እንቅፋት የሆነብኝ። ያው ችግሮች እንዳሉ ናቸው ማለት ችግሮቹ መልካም ነገር እንዳለ ሁሉ ችግሮቹም አሉ። እንደዚህ ስለምንድነው ትራንስፖርት ነው ኦሬዲ ትራንስፖርት ነው እየሰራን ያለ ነው። ትራንስፖርት ላይ ብዙ ተጽኖዎች አሉ። ተጽኖዎች ማለት የመንገዱ እንዳለ ሆኖ የመን ታሪፍ ላይ ያለውን ሁኔታ የህብረተሰቡ ማለት ህብረተሰቡ ለታክሲ ሹፌር ያለው እይታ ማለት ያለው አክብሮት አንዱን ሹፌር ባየበት አንዱንም ሹፌር የሚያይበት እንት ይጎዳል ብዬ አስባለሁ። አንድ ሁለት ደግሞ ትራንስፖርት ላይ ስትሰራ ብዙ አጋጣሚዎች ይገጥመዋል እና እነዛ ነገሮች ባናናር ደረጃ እንትን ይለህ ይችላል። እኔ አሁን ያላማ እንዲሰካ ሌት ከቀን ጥረት ያረኩ ነው። ከልጆቼ ጉሮሮ ላይ ቀንሼ እየቆጠብኩ ነው። እንግዲህ እግዚአብሔር ፈቃዱ ከሆነ ዛግብ ላይ ለመድረስ ከፍተኛ ጥረት እያረኩ ነው። ያው እዚህ አካባቢ የኛ የሆነ ምንጥለው ቁብ አለ። በአቅማችን ቁብ እንጥላለን። ያው ደግሞ ቀን እንዴትም ታግተን እንሰራለን። ያው የስራ ሁኔታ ብዙ ደስ ባያሰኝም ግን ታግተን እየሰራ ነው። ሙሉ ቀን እየሰራ ነው። ከጠዋት ተነስተን እስከ ሌሊቱ እንሰራለን። ብቻ ያው የሚያግዝ ካለ ስፖንሰር ካለ ከአሮጌ መኪና ወደ አዲስ መኪና የተሻለ መኪና ይዞ ሌት ተቀን እየሰሩ ልጆችን ማስተማር አገር እንዲገነቡ ልጆችን ማስተማር በእውቀት መገንባት ከእግዚአብሔር ጋር እግዚአብሔር ከተጨመረበት የማይሆን ነገር ስለሌለ ያው የተሻለ መኪና ካሮጌ መኪና ወደ አዲስ መኪና የተሻለ መኪና ቢያዝ ሰርቶ ይታደራል። ታክስ መክፈል ይቻላል። አገር ሰላም ከሆነ ሰርቶ ማደር ይቻላል። አገር እንዲቀየር ልጆችን መገንባት ልጆች ካስተማር ከአገር ያድጋል። ልጆች ካልተማሩ ያው ለአገርም ለመንግስትም ሸክም ነው የሚሆኑት። ስለዚህ ልጆችን ለማስተማር እሚችል ካለ ስፖንሰር አግንተን ወደ ካሮጌ መኪና ወደ አዲስ መኪና ሰርተን ለማደር እንመኛለን። አሁን በቃ እኔ ብደገፍ በቃ ጥሩ ስራ ማለትም ከዚህ የተሻለ ስራ አግኝቼ እና ቤተሰቦችና እኔም በቃ ጥሩ ደረጃ ላይ ወይም የኑሮ ደረጃ በቃ በአሁኑ ሰዓት የሚያሳስበው ኑሮ ነው። ሌላ ነገር አለ በቃ ኑሮ ትንሽ ሻል እንዲል በኑሮ ሁኔታ ነው በቃ የሚያሳስበው ማለት ነው። በቃ አለ አይደል በቃ ታክሲ ሹፌሮች ሁኔታ ማለት ያው ሰው እንትን በስብሰባ መልክ በምንም ቢያንስ በፐርሰንት እንደዚህ ተደርጎ ይበቃ አለ አይደል የሆነ ፐርሰንት እኛ 20% 80% የሚያግዝ እኛ እንደገፍ እንፈልገው በመንግስት በኩል ይሄ የታለመለት የነዳጅ ድጎማ እንትን አለ። አሁን ይሄ ተለጥፏል እኛ እዚህ ጋር ለጥፈናል። ግን እስካሁን አንቀረበት ማዲያ ስንሄድ አያስተናግዱንም። ሲስተሙ ልካር ለምናምን ብዙ ችግር አለ። እና ደግሞ እንደ ታክሲ እኛ መንግስት መደገፍ ከፈለገ የስፔር ፓርቱንም እኛን ማህበረሰቡ እኛን በተመለከተ በግላችን በማህበራችን አስመጥቶ የተወሰነ ቀንስ ብሎ ምንገዛበት ከሌላው ህብረተሰብ። ምክንያቱም እኛ እዚህ ሙሉ ቀን እንውላለን እንጂ አሁን ባለው ሁኔታ ከምግብ ውጭ የምናተርፈው ነገር የለም። ስለዚህ መንግስት እኛን ተመልክቶ የነዳጅ ድጎማውንም በስነ ስርዓት ለኛ እንዲደርሰን ማድረግ አለበት። ከዛም በተረፈ ደግሞ የዚህ ስፔር ፓርቶችን ነገሮች እኛም በተመለከተ የሆነ ቦታ ታክሲን ተመልክቶ የታክሲ ሹፌሮችን የሚያማክል ቦታ ሆኖ እዛ ለእኛ ታስቦ የሚመጣ እቃ ብንገዛበት ቢኖር መልካም ነው። የተሻለ ስራ ባገኝ ከዚህ የበለጠ የተሻለ ስራ ባገኝ ምኞቴ እንዲሳካ ቀላል ይሆንልኛል። ሁሉም ማለት እኔ በምሰራው የሙያ ዘርፍ እና ሁሉም የሚሰራው የሙያ ዘርፍ ለእኔ አሁን እንደማስበው በምሰራው የሙያ ዘርፍ ላይ
እገዛ ይደረግልኝ ብዬ ማሰው እየተጨረጨርኩ እየሰራሁ ከሆነ መንግስት እኛን አይቶ ባለን መነሻ ሳንቲ መንግስት እንዲያግዘንና የሆነ ነገር ለኛ እንዲረዳ በባንክም ማደረጃ ከባንክ አያይዞ ለሹፌሮች ሹፌር በመሆኑ ሰዎች የተነሳ የሆነ ነገር እገዛ ቢደረግልን የተሻለ ደረጃ ላይ እንደርሳለን ብለን አስባለሁ። እኔ መቼም ያው የወቅቱን ምኞቴ ከተሳካልኝ ከዚህ በተሻለ ደግሞ ሰርቼ ከዛ የተሻለ ነገር ነው ለማግኘት በእውነት ፍላጎት አለኝ። እግዚአብሔርን ያመሰገኑ ልጆች ካደጉ ከተማሩ በኋላ ያው እድሜ ይገፋል በየምነታችን ወደ ምነታችን ጠጋ ብለን የእግዚአብሔርን ተስፋ መጠበቅ ነው። እዛ በኋላ ምን ይስማኝ ደስታ ነው ደስታ ያው አንድ ታክሲ ገዝቼ ያው ይሄን ህዝብ መልሽ ያገለግላለሁ በራሴ መኪና ይሄን ህዝብ ለማገልገል ታክሲ ከገዛ ይሄን ህዝብ ማገልገል ነው ፈልገው በታክሲ ላይ። ያው እንግዲህ አገራችን ሰላም ሆኖ ቤተሰቦቻችን በጥሩ መንገድ ከያዝን ትልቅ ለኛ ምኞታችን ነው። ሰዎቹን ከኔ በታች ያሉትን ማሻሻል ለነሱም እንድደርስላቸው ፈልጋለሁ። ከኔ አልፎ ሌላውን መርዳት ባለውበትም የሰላም ሙያ ይሁን አልፎም ሌላ ሙያ ላይ ገብተክ ሌላ ዘርፍ ላይ ገብቼ ለሌላ ሰው ሌላ የሥራ እንትን መፍጠር ለሌላ ሰው ሥራ መፍጠር ብችል አገሬ ማለት ያለውበትን አገር ጥሩ ቦታ በኔ የሚገባኝን እኔ ማገዝ ያለብኝን አግዤ ጥሩ ቦታ እንድደርስ ማድረግ አገሬ ነው።